አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናላችን ቤተሰቦች እንደምን አላችሁ? ሰላም ብለናል፣ እኛም ሰላም ነን። እናንተ እንዴት ናችሁ? ያው ሰላማችሁ እንደተጠበቀ እንደሆነ ተስፋ አደርጋለሁ። በመቀጠል አዲስ የሆናችሁ ላይክ፣ ሼር፣ ሰብስክራይብ ማድረጋችሁን አትርሱ። እንዲሁም የወደዳችሁ ግጥሜን የወደዳችሁ ላይክ፣ ያልወደዳችሁ ደግሞ ሰብስክራይብ ማንሳት መብታችሁ ነው። ያው ሲቀልድ ነው ግን ያለ አይደለም። ያው ሲነሳበት ማንም የሚወድ የለም። ለማንኛውም ማለት ነው ያው አዲስ የሆናችሁ ሰብስክራይብ አድርጉኝ። የቤተሰባችን ደግሞ አዲስ ያልሆናችሁ ነባሮች ደግሞ ላይክ፣ ሼር፣ ሰብስክራይብ ማድረጋችሁን አትርሱ። ያልወደዳችሁት ዲስላይክ ማድረግ መብታችሁ የተጠበቀ ነው ብሏል ዶክተር አብይ አህመድ ማለት ነው። እኔ አላልኩም፣ ያው ውሸቴ ነው ማለት ነው። በመቀጠል ዛሬ ይዤላችሁ የመጣሁት አጭር ግጥም ነች። እሷም ከኛ ጀርባ ይላል ማለት ነው። ቆይታ ከራውዳ መሐመድ ጋር ይሁን። ከኛ ጀርባ ሁሉም ሰው ውስጡ ሌላ እሱነት አለው። ድብቅ ገጾች አሉት የማይገለጡ፣ ሰው የማይደርስበት ለራስ የተጻፈ እልፍ ስውር ሚስጥር በልብ የታቀፈ አለ በሁሉም ውስጥ እንደተቆለፈ። እኔም ጋር፣ አንቺም ጋር፣ እሱም ጋር፣ እዚያም ጋር ሆኖ ከኛ ጀርባ ከኛው የተጋባ በጊዜ ሽክርክሪት በመኖር አዙሪት የተጠራቀመ የግል ህመም ጥሪት ደብቀን ያፈነው የማንናገረው አለ ብዙ ብዙ በሆድ ያስቀመጥ ነው። እናም ይኸውልህ ድንገት ቢያጋጥምህ ከላይ ከላይ ብቻ ጅምር ገጽ አንብቦ ዛሬ ላይ በሚያየው ነገንም ደርቦ እንዲህ ነው ለሚልህ ስም ለሚያበትልህ ከቶውን ሳያቅን ቅንጣት እንዳይገርምህ። አንቺም ይኸውልሽ ድንገት ቢያጋጥምሽ እንዲህ ናት የሚልሽ በወሬ ሊያቀልሽ ለዛ የሰው ፈትፋጭ ለዛ ደርሶ ፈራጅ ጆሮም እንዳሰጭው አይገልጽሽምና የእሱ ግምት አዋጅ ይላል ግጥማችን ማለት ነው። ያው እንግዲህ ይህን የገጠምኩት ለፈትፋቾች ነው። ፈትፋጭ ያው በየቦታው ፈትፋች አይጠፋም። ከፈትፋች ጓደኛ ፈጣሪ ይጠብቃችሁ፣ ፈጣሪ ይሰውራችሁ ማለት ነው። ሰላም ቆዩልኝ። በሌላ እስከምንገናኝ መልካም ጊዜ ይሁንላችሁ።